ያላ ሰላም እና ዝነት በእናንተ ላይ ይሁን። እንኳን ወደ ሰባ ኤግዚቢሽን በሰላም መጣችሁ። የቀደምቶቻችን ጥበብ የምንመለከትበት የኪነ ጥበብ ስታንድ ይሰኛል። ስለ ኢስላም፣ ስለ ስልጣኔ እና ስለ ኪነ ጥበብ እንመለከታለን። ኢስላም ዓለም ላይ ከተነሱ ስልጣኔዎች በሙሉ ታላቅና ገናና የሆነበት ትልቁ ምክንያት ቁሳዊነትና መንፈሳዊነትን አጣምሮ በመያዙ ነው። አሁን ያለንበት ዘመን ቁሳዊነት ብቻ ይዞ በመጓዙ የተናጋ ግብረገብነት የሌለው እንዲሁም ደግሞ ከተፈጥሮ ጋር የሚቀረብ ማህበረሰብ እንዲፈጠር አስችሏል። ከዚህም በተጨማሪ የመሰልጠንም ትርጉም ያጠለሸዋል። ኪነ ጥበብ ደግሞ አብዛኛው ትኩረቱ በሰዎች መካከል ግብረገብነትን መፍጠርና በማህበረሰብ እድገት ዙሪያ ያጠነጥናል። ኢስላም ኢስቲስላምና ሰላም ከሚል ሁለት የአረብኛ ቃላት የመጣ ሲሆን ኢስቲስላም ማለት ለአላህ ልቅናና ጥራት ይገባውና ስሜታችንን፣ ሀሳባችንን፣ ተግባራችንን እንዲሁም አእምሯችንን ሙሉ በሙሉ ማስገዛት ማለት ሲሆን ሰላም ማለት ደግሞ እንደ አማርኛ ፍቺው ሰላም ማለት ነው። በአጠቃላይ ስንወስዶ ኢስላም ማለት ለአላህ ልቅናና ጥራት ይገባውና ሙሉ በሙሉ እጅን በመስጠት የሚገኝ ሰላም ማለት ነው። ብዙ ሙስሊሞችን እስልምና ምንድን ነው ብለን ስንጠይቃቸው አምስቱን የእስልምና መሰረቶች ወይንም ስድስቱን የእምነት መሰረቶች በመጥቀስ ያበቃሉ። በእርግጥም ይህ የእስልምናን ከፊል ገጽታ ብቻ ነው የሚያሳየን። እስልምና ከእያንዳንዱ የአምልኮ ተግባራት ጀርባ ትልቅ የሆነ ግብ አለ። ስልጣኔ ማለት አንድ ማህበረሰብን ወደ ከፍተኛ ችሎታ ላይ የሚያደርስ ማህበራዊ ስርዓት ማለት ነው። ስልጣኔ በውስጡ ሁለት ነገራቶችን አጣምሮ የያዘ ሀሳብ፣ የመጀመሪያው ቁሳዊ ሲሆን ሁለተኛው ደግሞ መንፈሳዊ ነው። ለቁሳዊም ሆነ መንፈሳዊ ስልጣኔዎች መነሻቸው ህይወትን ቀለል ለማድረግ የውስጥ ሰላም ለማግኘት ሲባል ከተፈጥሮ ጋር ያለንን መስተጋብር በማስተንተን ነው። በሰው ልጆች ውስጥ የሚፈጠረው መሰረታዊ ጥያቄዎች በመንተራስ ፈላስፎች ይፈጠራሉ። የእነሱን ሀሳብ የሚገመግሙና የሚያረጋግጡ ሰዎች ደግሞ የሳይንስ ተመራማሪ ወይም ሳይንቲስት ይሰኛሉ። በእነዚህ ተመጋጋቢ እውቀት ፍለጋ መንገዶች በመንተራስ በርካታ ቁሳዊና መንፈሳዊ ስልጣኔዎች ተፈጥሮ አልፏል። ለምሳሌ ያክል የፐርሺያ፣ የሮማ እንዲሁም የግሪክን ስልጣኔ ከታሪክ መዛግብት መመልከት ይቻላል። ዘመናችን አሁን ለደረሰበት ቁሳዊ ስልጣኔ በሁሉም ዘርፍ በወርቃማ የእስላም ዘመን የነበሩ በመንፈሳዊነት የታነጹ ድንቅ ምሁራኖች ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአረቡ ዓለም ላይ የነበረውን የጃህልያ አስተሳሰብ እንዲሁም በዓለም ላይ ተንሰራፍቶ የነበረውን የጭቆና ስርዓት በመገርሰስ አዲስ የሆነ የትውልድ ስርዓትን መፍጠር አስችሏቸዋል። እነዚህ በመንፈሳዊነት ጥግ የደረሱ ምሁራን በሁሉም የሳይንስ የቴክኖሎጂ እንዲሁም የፍልስፍና ዘርፎች ሊለካ የማይችል አሻራን አሳርፎ አልፈዋል። ሌላኛው ደግሞ የጥበብ ቤት ነው። የጥበብ ቤት ሲነሳ አብሮት ኸሊፋል ማሙን ይነሳል። ይህ ሰው ከአንድ ሺህ ዓመታት በፊት ባግዳድ ውስጥ የተወለደ ነው። ባግዳድም ከዓለም ካሉ ከተሞች ሁሉ ቀዳሚዋ ነበረች። የዓለም ምርጥ መሰባሰቢያ በነበረው በሃሩን አልራሺድ የተገነባው በኸሊፋል ማሙን ስር የነበረው ቤትል ሕክማ ወይም የጥበብ ቤት እዚሁ ነበር የሚገኘው። በጥበብ ቤቶች ላይ አዳዲስ ሀሳቦች የፈልቁበት፣ ጥናቶች፣ ክርክሮች፣ ሂሳብ፣ የጥፍር ምርምር፣ የእንስሳት ጥናትና ምርምር የሚደረግበት ዋነኛው ማዕከል ነበር። በቀጣይነት ደግሞ ሂሳብ እናያለን። አብዛኛውን ዓለም ኢትዮጵያንም ጨምሮ የሚጠቀሙባቸው አረቢክ ኑመራል የምንላቸው ቁጥሮች ወይም 0 1 2 3 እያለን የምንጠራቸው ቁጥሮች የሙስሊሙ ሊቆች ውጤቶች ናቸው። ከሊቆቻችን መካከል አልኸዋሪዝሚ ማንሳት ግድ ይለናል። አልኸዋሪዝሚ ለአልጀብራ ሀሳብ መስፋፋት ዋነኛው ምን የተጫወተ ድንቅ ምሁር ነበር። አልጀብራ የሚለው ቃል ከየት የመጣ ይመስላችኋል? ሰላት ከእስልምና ተግባራት ላይ በጣም ለንጽህና ትልቅ ቦታ ከሰጡት አንዱ ናቸው። ሰላት ላይ ከሰላት ሸርጦች መካከል አንዱ ኡዱ ነው። ኡዱን በሁለት ከፍለን ውስጣዊና ውጫዊ ብለን እንቃኛለን ማለት ነው። ከውስጣዊ በምንጀምርበት ሰዓት አንድ ሰው እጁን በሚታጠብበት ጊዜ በእጁ የሰራቸው ወንጀሎች፣ ፊቱን በሚታጠብበት ጊዜ ደግሞ በምላሱ፣ በጆሮ እንዲሁም በአይኑ የሰራቸው ወንጀሎች እንደሚታጠቡለት እናውቃለን ማለት ነው። ቀጣይ የምንሄደው ወደ ውጫዊ ነው። ውጫዊ በምንመለከትበት ጊዜ ውሃ ካገኘን በውሃ፣ ውሃ ካላገኘን ደግሞ አፈርን ተጠቅመን ንጽህናችን እንጠብቃለን ማለት ነው። በጣም በሚገርም ሁኔታ አላህ ሱብሃነሁ ወተዓላ ወደ እሱ በምንቀርብበት ጊዜ ከተፈጥሮ ጋር ያለንን ግንኙነት እንድናጠነክርና ንጽህናችንንም እንድንጠብቅ ይፈልጋል ማለት ነው። የአላህ ሰላምና እዝነት በእናንተ ላይ ይረድ። እንኳን ወደ ሰባ ኤግዚቢሽን እንዲሁም ወደዚህ ስታንድ በሰላም መጣችሁ። ስሜ ኢልሃም ዩሱፍ ይባላል። ከኔ ጋር አጠር ያለ ቆይታ ይኖራችኋል። እኔ ማወራችሁ ስለ ብዕር ነው። ስለምንጽፍባቸው እርሳሶችና እስክሪብቶች ምን ያህል እናውቃለን? ከአስረኛው ክፍለ ዘመን በፊት የነበሩ ሰዎች ይጽፉ የነበረው በቀለም ብልቃጡስ ላባ ወይም ቀርከሃን ያጣቀሱ ነበር። ታዲያ እንደዚህ ለመጻፍ ልምድ ያስፈልጋል፣ አለዛ የሚጻፉበትን ቦታ ያበላሽ ነበር። ይህንን የተመለከተው የግብፁ ሱልጣን አልሙኢዝ ለታላቁ ኢማም እንዲህ አላቸው፣ እኔ በውስጡ ቀለም ያለውና በተደጋጋሚ የቀለም ብልቃጡስ መንከር የማያስፈልገውን ብዕር የመስራት ሀሳብ አለኝ አላቸው። ጸሐፊውም ከቀናት በኋላ ከወረቀት ጋር ሲገናኝ ቀለም የሚያወጣ ብዕር ሰራ። ብዕር ለበርካታ ዘመናት በርካታ ግልጋሎቶችን ሲሰጥ ቆይቷል። ስልጣኔ ሲነሳም ቢሆን ብዕርን አለማንሳት የማይቻል ነው። ዓለም ላይ የተነሱ የእውቀት አድማሶችም ሆኑ ስልጣኔዎች ምንጫቸው እውቀት ነው። እውቀትና ብዕርን ኢማሙ ሻፊዒ ሲያስተሳስሩት እንዲህ ይላሉ፣ እውቀት ታዳኝ አውሬ ነው፣ ማሰሪያው ደግሞ መጽሐፍ ነው ይላሉ።
ሲል ነበር። ስለዚህ ዕውቀት ለትውልድ ለማሻገርና ለማስተላለፍ ብዕርን ከወረቀት ጋር ማጣመር የግድ ይላል። ከዚህም በተጨማሪ አላህ ሱብሃነሁ ወተዓላ ለብዕር የሰጠውን ትልቅ ቦታ መመልከት የግድ ይላል። ከፍጥረታት ሁሉ አስቀድሞ መፍጠሩና በተከበረው ቁርአኑ ላይ ኑን ወልቀለም የውማ የስጡሩን ሲል መሐላውን ማስፈሩ ምን ያህል ተከበረ መሆኑን ማሳያ ነው። የሀገራችን ዑለማዎች ቀሰም የተሰኘ መጻፊያ መሳሪያ በማዘጋጀት የተለያዩ እጽዋቶችና መድሮችን በመጠቀም ከወረቀትና ከውሃ ጋር በማቀናጀት እስልምና እንዲስፋፋ የየራሳቸውን አሻራ አሳርፈዋል። እኛስ እስልምና እንዲስፋፋ ምን አድርገናል የሚለውን ለእናንተ ጥያቄ ትቻለሁ። ስለ ብዕር ያላችሁ እይታ እንደተሻሻለና ከኔ ጋር በነበረችው ቆይታ እንደተደስታችሁ ተስፋ እያደረኩኝ ወደ ቀጣይ ስታንድ ታልፉ በአክብሮት ጋብዛለሁ።